ዠና ሞቅ ያለ ማለት ነው ለፓርቲ ወይንም እንደዚህ ለድግስ አይነት ነገር የምንጠቀመው ቃል ነው ለምሳሌ 姑娘过得很热闹 姑娘过得很热闹 ያ ማለት አመት በዓል አከባበሩ በጣም ሞቅ ያለ ነበር ማለት ነው በጣም ሞቅ ደመቅ ያለ ነበር ማለት ነው 姑年 አመት በዓል ነው 过的 አከባበሩ ነው 很 በጣም ማለት ሲሆን 热闹 በጣም ሞቅ ያለ ነው ማለት ነው 姑娘过得很热闹 ያ ማለት አመት በዓል አከባበሩ በጣም ሞቅ ያለ ነበር ማለት ነው ጤና ይስጥልኝ ቲማናን ቻይንኛን በአማርኛ እንኳን ዳና መጣችሁ ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል የተለያዩ ቦርዶችን እንደዚሁ በአረፍተ ነገር እንዴት እንደምንጠቀም አረፍተ ነገር እየሰራን በምሳሌ የምናየው ነው ስለመጣችሁ አመሰግናለሁ አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑን በመጫን ቤተሰብ ሁኑ እንዲሁም በየጊዜው አፕሎድ ማድረገው ቻይንኛን በአማርኛ ሌሰኖች እናንተ ጋር እየደረሱ ያዝናናሉ አመሰግናለሁ ቀጥታ አሁን ወደ ቀጣዩ ሌሰን እንሄዳለን ፒንግ ጠርሙስ ለምሳሌ ይሄንን ወር ደግሞ እንደዚሁ አረፍተ ነገር ላይ በምሳሌ እንዴት እንደምንጠቀም ብናይ 我要买一瓶可乐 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 አንድ ጠርሙስ ለሳሳ መግዛት ወይንም ኮካ መግዛት ይፈልጋለሁ ማለት ነው እያንዳንዱን ቃል ስናይ 我 እኔ 要 መፈለግ 买 መግዛት ነው 一瓶 ኢ ማለት አንድ ማለት ነው ፒንግ ደግሞ ጠርሙስ ነው ኢፒንግ አንድ ጠርሙስ ከለ ያ ማለት ደግሞ ኮካ ኮላ ወይም ኮካ ማለት ነው አንድ ጠርሙስ ኮካ መግዛት እፈልጋለሁ ማለት ነው እዚህ ጋር ጠርሙሱ ለምሳሌ የጠርሙስ ሊሆን ይችላል ወይም የፕላስቲክ ቦትል ቢሆን አንድ የቻይንኛ ወርዱ ያው አንድ ነው የምንጠቀመው ማለት ስለዚህ ፒንግ የሚለው ለምሳሌ የውሃ ሃይላንድ ማሸጊያዎችን እንደዚሁ ኢፒንግ ሹዌ እንላለን ኢፒንግ ኳንቿን ሹዌ አንድ ሚነራል ዋተር ወይም አንድ የታሸገ ውሃ ማለት ነው ኢፒንግ ስለዚህ ፒንግ የሚለው ጠርሙስ ለእንቱን ለቦትል ወይንም ለዚህ ለጠርሙስ ብቻ ሳይሆን እንደዚህ ለፕላስቲክ ለሆኑ እንደዚህ ለውሃ ማሸጊያ እንደዚህ ለኮዳዎችም እንደዚሁ አንድ ነው የምንጠቀመው አለ ለኮንቴነሩን ፒንግ በማለት እንጠራለን ማለት ነው 我要买一瓶可乐 ያ ማለት አንድ ጠርሙስ ኮካ መግዛት እፈልጋለሁ ወይም 我要买一瓶水 አንድ ቦትል ወይም አንድ ውሃ መግዛት እፈልጋለሁ ማለት ነው እንዲሁም ሌላው ደግሞ 最近 ሰሞኑን ማለት ነው እንደዚህ በምሳሌ ስና 你最近忙吗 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 你አንተ 最近ሰሞኑን忙吗 ቢዚ ነህ ወይ ማለት ነው ወይንም ስራ ይበዛብሃል ወይ ማለት ነው ወይም ትርፍ ጊዜ ይኖርሃል ወይ ማለት ነው ሰሞኑን ትርፍ ጊዜ ይኖርሃልን ማለት ነው 你最近忙吗 你最近忙吗 ለምሳሌ 如果一个人忙的话可以说我最近很忙要么我最近有事እኔ ሰሞኑን በጣም ቢዚ ነኝ ወይም ሰሞኑን ስራ አለብኝ ማለት ነው 我最近很忙 ሰሞኑን በጣም ስራ አለብኝ ማለት ነው 我最近有空 我最近有空 ሰሞኑን ደግሞ ፍሪ ታይም ወይም እንደዚህ ክፍት ጊዜ አለኝ ማለት ነው ፍሪ ጊዜ ወይም ይሄ ስራ ማለት ማሰራበት ጊዜ አለኝ ማለት ነው እንደዚህ ብለን ማለት እንችላለን 说话መናገር ነው ይሄኛውም ደግሞ እንደዚህ በአረፍተ ነገር እንትን ብንል 你听懂我说话吗 你አንተ 听懂መስማት መቻል ማለት ነው መረዳት መቻል በመስማት መረዳት መቻል ማለት ነው 听懂 በመስማት መረዳት መቻል ስለዚህ 我说话吗 እኔ የምናገረው ነው እኔ የማወራውን መረዳት ትችላለህ ወይ ማለት ነው እንደዚህ በቻይንኛ በአማርኛ በአንድ ቃል ትረዳለህ ወይ የሚለውን ለምሳሌ በማየት በመስማት እንደዚህ አይነቶቹን በቻይንኛ ተለያይተን ነው የምናየው ለምሳሌ ጽሁፍ ከሆነ ካንዶም ከሆነ ጽሁፍ ነው ይረዳለሁ ወይም ይገባኛል ማለት ነው ማንበብ ይችላል ወይም ይረዳለሁ ማለት ነው በመስማት ከሆነ ግን ለምሳሌ ሙዚቃ ሊሆን ይችላል 你听懂这个音乐吗 你听懂这首音乐吗 ይሄኛው ሙዚቃ ወይም ይሄኛው ዘፈን ትረዳለህን ማለት ነው ስለዚህ 听懂ማለት በመስማት መረዳት ነው ካንዶም በማየት መረዳት ነው ስለዚህ በማየት ካልተረዳን ደግሞ ጽሁፉ ካልገባ ምን እንላለን
ወካምቡዶን ወካምቡዶን ስለዚህ እኔ ማንበብ አልችልም ወይም እንደዚህ ጽሁፉን ማንበብ አልችልም ወይም አይገባኝም ማለት ነው ወይም በመስማት ከሆነ እንደዚህ ወቲምቡዶን እኔ ይሄንን ምሰማውን አልረዳም ማለት ነው ስለዚህ አንድ የቻይንኛ መረዳት የሚለው ቃል በቻይንኛ ደግሞ የአማርኛው መረዳት የሚለው ቃል በቻይንኛ ብዙ ትንታኔ ያለው ማለት ነው ብዙ ትንታኔ ያለው ቲምቡዶን ካምቡዶን ስለዚህ በአራቱ መንገድ ያለውን እንደዚህ ነግራችኋለሁ ዲ አንደኛ ማለት ነው ዲ አንድ ነው ዲ ደግሞ እንደዚህ ፈርስት ለሚለው ዲግሪውን የሚሰጠው ነው ዲ አንደኛ ማለት ነው በዚህ እንደዚሁም አረፍተ ነገር ብንሰራ ወመንባን ታሽዲ ወመን እኛ ወይም የኛ በን ክፍል ወይንም ግሩፕ ማለት ነው በን ግሩፕ ወይም ክፍል ማለት ነው ታ እርሱ ዲ አንደኛ ነው ማለት ነው ታሽዲ እርሱ አንደኛ ነው ማለት ወመንባን ታሽዲ እኛ ግሩፕ ውስጥ ወይም እኛ ክፍል ውስጥ እሱ አንደኛ ነው ማለት ነው እሱ አንደኛ ነው ማለት ነው ዲትስ ስለዚህ እዚህ ጋር ነው ልዩነቱ ማለት ነው ዲትስ የመጀመሪያ ጊዜ ወይም አንድ ጊዜ ማለት ነው አንድ ጊዜ ወይም የመጀመሪያ ጊዜ ማለት ነው ዲትስ የሚለው እዚህ ጋር ስ የሚለው ሲ ነው ሲ አሁን በቻይንኛው በአልፋቤት ወይም እንደዚህ ፒኒን አናባባቡን ባለፈው በሌላ ቪዲዮ እንደዚሁ አሳይቻችሁ ነበር ምናልባት እዛኛው ቪዲዮ ላይ በትክክል አይታችሁ ከሆነ ኤስንና ሲን የምናነበው የቻይንኛ አናባባብ ዘዴ በፍጹም ይለያያል ለምሳሌ ሲ ከሆነ ስ እንላለን ኤስ ከሆነ ስ እንላለን ሲ ከሆነ ግን ብዙ አየር ከንትን እናስወጣለን እያጨናነቅን ከጥርስ መሃል እናስወጣለን ማለት ስለዚህ የሲና የኤስ አናባባብ በቻይንኛ በጣም የሚለያየ ነው እነዚህ ትርጉም ላይም እንደዚሁ ይሄኛውን ለይታችሁ እንትን ካላላችሁ ቻይንኛ ምንኛም ብትረዱ በኋላ ላይ እነዚህ አይነት ወርዶች ያሉበት እንትኑ ደግሞ እናንተ ስታወሩ ሊሆን ይችላል ሌሎች ሰዎች ሲያወሩ ግራም ያጋባ ሊሆን ይችላል ማለት ስለዚህ ይሄኛውን ልዩነቱን በትክክል ማወቅ ይኖርብናል ዲትስ ለመጀመሪያ ጊዜ ማለት ነው ለምሳሌ አንድ አረፍተ ነገር እንደዚህ ሰርተን ብናል ወዲትስ ላይ ጆንጎ ዲትስ ላይ ጆንጎ ቻይና የመጣሁት ለመጀመሪያ ጊዜ ነው ማለት ነው እኔ ዲትስ ለመጀመሪያ ጊዜ ላይ ቻይና መምጣት ማለት ነው ላይ መምጣት ሲሆን ጆንጎ ቻይና ማለት ነው ወዲትስ ላይ ጆንጎ እኔ ወደ ቻይና ሀገር ለመጀመሪያ ጊዜ ነው የመጣሁት ማለት ነው ወደ ቻይና ሀገር ለመጀመሪያ ጊዜ ነው የመጣሁት ማለት ነው ናን ከባድ ማለት ነው በዚህኛው እንዴት እንጠቀማለን በቻይንኛው የሚለውን ግራማቲካሊ እንደዚሁም አረፍተ ነገር ውስጥ ያለውን ነገር ቦታ ፖዚሽኑን ለማወቅ ወጁዳ ኒጁዳ ጆንዌናማ ቻይንኛ ቋንቋ ከባድ ነው እኔ እያንዳንዱን ቃል ስናይ ኒ አንተ ጁዳ በአመለካከት ነው ኒ ጁዳ ማለት ባንተ እይታ ወይም ባንተ አመለካከት ማለት ነው ጆንዌን ማለት ቻይንኛ ነው ወይም ሃንዩ ሁለት አይነት አጠራሮች አሉ ሃንዩ ወይም ጆንዌን በዋናነት በጽሁፍ ጆንዌን እያልን ነው የምንጠቀመው ፎርማሉ ወይ ጆንዌን ነው የሚባለው ማለት ነው ስለዚህ ጆንዌናማ ኒጁዌደ ጆንዌናማ ባንተ እይታ ቻይንኛ ቋንቋ ከባድ ነው እናንተ ከባድ ነው በእናንተ እይታ እንዴት ነው ከባድ ነው አይመስለኝም እና ለእናንተ በጣም ቀላል ይመስለኛል ምክንያቱም የኛ ቋንቋ ብዙ አይነት አክሰንቶችን ብዙ አይነት ቶኖችን ይዞ የተፈጠረ ስለሆነ የቻይንኛ ቶን ብዙም ለኛ ማለት ስትራቴጂውንና እንዴት እንደምንነበብ እንዴት እንደሚወራ ካወቅን it's very easy for Ethiopians I think okay እና ወደሚቀጥለው ስናይ ደግሞ እንደዚሁ ቡና ከባድ አይደለም ማለት ነው ቡ የሚለው ቃል አፍራሽ ቃል ነው አይደለም የሚለው ነው የሚያስገባው ማለት ነው ስለዚህ ለምሳሌ ሽ ማለት ነው ማለት ነው ቡሽ አይደለም ማለት ነው ሽቡሽ ነው አይደለም ማለት ነው ሽቡሽ ነው አይደለም ማለት ነው ማለት ነው ልክ እንደዚህ እዚህ ጋር ቡና ከባድ
ቡና ደግሞ ከባድ አይደለም ማለት ነው ቀላል ነው ለማለት ደግሞ እንደ እንትኑ ነው እንደ ስራው ነው ለምሳሌ ጥያቄ ከሆነ ግን ሮንጊ እንላለን ቀላል ማለት ነው ክብደት ከሆነ ግን ቀላል ለማለት እንደዚሁም ምን እንላለን ሄንቺን እንላለን ከባድ ከሆነ ደግሞ ሄንጆን ስለዚህ አይታችኋል ቀላል የሚለው የኛ የአማርኛው ቃል በብዙ እንትኖች ውስጥ መግባት ይችላል በብዙ ሁኔታዎች ለምሳሌ በነገሮች በክብደት ሊሆን ይችላል በክብደት ቅለቱ ሊሆን ይችላል እንዲሁም በጥያቄ ክብደቱ ሊሆን ይችላል በቻይንኛ ግን ይሄንን በፍጹም በተለያየ መልኩ ነው እንት ምንለው ማለት ነው ጥያቄው ቀላል ነው ለማለት በቻይንኛ የምንጠቀመው ቃልና የሆነ እቃ ቀላል ነው ለማለት የምንጠቀመው እቃ it is very different completely different ስለዚህ ምንድነው እቃው ከባድ ከሆነ ሄንጆን እንላለን ቀላል ከሆነ ግን ሄንቺን እንላለን እንዲሁም ጥያቄው ከባድ ከሆነ ሄናን በጣም ከባድ ነው ማለት ነው እንደዚሁም በጣም ቀላል ጥያቄ ከሆነ ደግሞ ሮንጊ እንደዚህ እንላለን ማለት ነው አያችሁ ቃላቶቹ እያንዳንዱ እንትን ላይ ማለት በእኛ ቋንቋ ዳይሬክትሊ ስናመጣው አንዳንድ ጊዜ ቀጥታ ያለ መምጣት ነገር አለ ስለዚህ እነዚህን ትዊስቲንግ የሆኑ ዌዎችን በትክክል ብንረዳ ሞር ተጠቃሚ እንሆናለን ማለት ነው እና ጥሩ እና በመቀጠል እንደዚሁም ጀገ ወንቲ ቡና ይህ ጥያቄ ከባድ አይደለም ማለት ነው ከባድ አይደለም ወይንም ጀገ ወንቲ ሮንጊ ይህ ጥያቄ ቀላል ነው ማለት ነው እያንዳንዱ ስናይ ጀገ ይህ ማለት ነው ወንቲ ጥያቄ ወይንም ችግር ማለት ነው ችግርም ወንቲ እንላለን ጥያቄን ከሆነ ደግሞ ወንቲ እንላለን ወንቲ ጥያቄ ወይንም ችግር ቡና ከባድ አይደለም ማለት ነው ወይንም ሮንጊ ቀላል ነው ማለት ነው ስለዚህ ይህ ጥያቄ ከባድ አይደለም ወይም ቀላል ነው ማለት ነው እንዲሁም ሸ ይሄኛውን አክሰንት ሸ ማለት መማር ነው እዚህኛው አክሰንት ላይ ኤክስ አክሰንት እዚህ ጋር እንደምታዩት ከካራክተሩ ከፍ ብሎ ምን አለ ኤክስ ዩ ኢ የሚለው ኤክስን የምናነበው ሲ ብለን ነው የምናነበው ማለት ነው ኤክስን የምናነበው ስለዚህ እዚህ ላይ ጥንቃቄ ማድረግ ይኖርብናል ብዙ ጊዜ እኛ ሀገር በልምድ ቻይንኛ ማለት ሳይማሩ በልምድ ከቻይናዎች ጋር አብሮ በመስራት ሊሆን ይችላል ብዙ ጊዜ በመቆየት ሊሆን ይችላል የለመዱ ሰዎች ሲያወሩ ብታዩ አክሰንታቸው completely wrong በጣም ይሄኛውን ሱዬ የምላውን በል ብትሉ ሌላ ነገር ነው የሚሉት ሌላና ሱዬ ነው የሚለው ሱዬ እድሜ ነው ሱዬ ደግሞ መማር ነው አያችሁ ሱዬ እድሜ ነው ሸ መማር ነው ስለዚህ ይሄኛውን ለይተን ለማወቅ የኤክስ ቶኑ ቅድም እንዳልጋቸው ኤስሲ ዲፈረንስ እንደነገርኳችሁ የዚህኛው የኤክስንም እንደዚሁ ዲፈረንሱን ሲ ስለዚህ እንትን ማለት አለባችሁ ማለት አመሰግናለሁ ማለት በቻይኛ ሲ እዛ ላይ ያለውን የአክሰንት ዲፈረንስ ራሱ ይፈጥራል እዚህ ጋር ሸ የምላው ላይንም እንደዚሁ ዲፈረንስ ይፈጥራል ስለዚህ ሸ ማለት መማር ነው ማለት ነው ይሄኛው ቶኑን በደንብ እንድትይዙ ስለፈለኩ ነው ለምሳሌ በዚህኛው አረፍተ ነገር ብንሰራስ ወደይ ሸሃኝ ወደይ ሸሃኝ ቻይኛ መማር አለብኝ ማለት ነው ወደይ ማለት እኔ ደይ ማለት አለብኝ ማድረግ አለብኝ ለምን ነው የምንጠቀመው ቃል ይሄ ቃል በነገራችን ላይ ቤዚክ ሌቨል ቃል አይደለም ትንሽ ከፍ ያለ ነው ሞር አድቫንስ ሌቨል ላይ ነው ይሄንን ትምትሉ ማለት ይሄኛውን ቃል መጠቀም የሚችሉ ከሆናችሁ you guys are I mean your Chinese is pretty good maybe እንደዛ ሊሆን ይችላልና ቻይንኛ ሌቨላችሁ is pretty high level ሊሆን ይችላል ማለት ይሄኛው የምትጠቀም ከሆነ ወይንም ከቻይኖች ጋር በመታወሩት በቻይንኛ ቋንቋ ላይ ችግር የሌለባችሁ ልትሆኑ ትችላላችሁ ማለት ነው ለምሳሌ ቢግነር ይሄኛውን አረፍተ ነገር ወደይ ሸሃኝ የሚለውን እንዴት ይጠቀማል ብላችሁ ብትጠይቁኝ ወሲሃን ሸ ሊሆን ይችላል ወሲሃን ሸሃኝ ቻይንኛ መማር ወዳለሁ ማለት ነው ወያው ሸሃኝ ቻይንኛ መማር አለብኝ ማለት ደ የሚለውን የሚጠቀም ከሆነ ግን that person Chinese level is pretty high level that's why ለዛ ነው የተጠቀምኩት ማለት ነው ማለት ያቺን ዲፈረንስ ላሳያችሁ ነው የተጠቀምኩት ማለት ነው ወደይ ሸሃኝ ቻይንኛ መማር አለብኝ ማለት ሃኝ ወይንም ጆንወን ማለት እንችላለን ሃኝ more እንትን ነው spoken form ነው ጆንወን ደግሞ written form more formal ነው ማለት ጆንወን ማለት ሁለቱም ቻይንኛ ነው ሃኝና ወይንም
ጆን ሁለቱም ተመሳሳይ ነው ማለት ነው እና ዛሬ ላይ ይዤላችሁ የመጣሁት ይሄንን ነው በሚቀጥለው በሌላኛው ለሰን አገኛችኋለሁ አይ ሆፕ ዛሬ ላይ ሞር በጣም ኢምፖርታንት የሆነ ፖይንቶችን እንዳገኛችሁ ተስፋ አደርጋለሁ በሚቀጥለው በሌላኛው ክፍል እንዳገኛችኋለሁ ምናልባት አዲስ ከሆናችሁ ለዚህ ዩቲዩብ ቻናል ሰብስክራይብ አድርጋችሁ ቤተሰቡ ነው በየጊዜው አፕሎድ ማድረገው ቻይንኛን በአማርኛ ለሰኖች እናንተ ጋር ይደርሳሉ ጥያቄም ካላችሁ እንደዚህ ኮሜንት ላይ አስቀምጡልኝ በዛ መሰረት ደግሞ በሚቀጥለው ለሰን እንደዚሁም የእናንተን ጥያቄ ከቨር አድርጌ እመለስ ይሆናል ስለመጣችሁ አመሰግናለሁ በሚቀጥለው በሌላኛው እስከማገኛችሁ ደህና ሁኑ